አሸባሪውን የህወሃት ቡድን በአጭር ጊዜ ለመደምሰስ የፀጥታ ኃይሉ ይሰራል አሉ የፌደራል ፖሊስ ኮሚሽነር ጀኔራል ደመላሽ ገብረሚካኤል። በወቅታዊ ሀገራዊ የፀጥታ ጉዳዮች ላይ የኢትዮጵያ ፖሊስ ኮሚሽነሮች ልዩ ጉባኤ በአዲስ አበባ እየተካሄደ ነው። ጉባኤውን እየተከታተለች የምትገኘው ባልደረባችን ትዝታ ደሳለኝ ተጨማሪ መረጃዎችን ልታደርሰን በቀጥታ መስመር ላይ ተገኝታለች። ትዝታ እንዴት ውለሻል? በመድረኩ በአጠቃላይ የተነሱ ጭብጦችን ብታጋሪን። በጣም ነው አመሰግነው ብስራት። እንግዲህ አንተም ቀደም ብለህ እንደጠቀስከው ውይይት እየተደረገ ነው ያለው በዚህ በአዲስ አበባ ማለት ነው። የወቅታዊ ሀገራዊ በጸጥታ ጉዳዮች ላይ የኢትዮጵያ ፖሊስ ኮሚሽነሮች ልዩ ጉባኤ ነው እየተካሄደ ያለው በአዲስ አበባ ማለት ነው። እንግዲህ በጉባኤው መክፈቻ ላይ ንግግር ወይም ደግሞ የመክፈቻ ንግግር ያደረጉት የፌደራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ናቸው። ንግግር ሲያደርጉ እንግዲህ በዛሬው ዕለት ውይይት የሚደረግባቸውን አጀንዳዎች ነው ይፋ ያደረጉት። የመጀመሪያው አጀንዳ ብለው ያስቀመጡት ጀነራሉ ሀገራዊ ወቅታዊ ስምሪቶችን መገምገምና አቅጣጫ ማስቀመጥ ነው። ይሄም ሲባል የተለያዩ ክልሎች ሁሉም ክልሎች በሚባል መልኩ ልዩ ኃይሎችን ከመከላከያ ጎን ቆሞ ጸጥታ እንዲያስከብር መላካቸው ይታወሳልና አሁንም ደግሞ ሁለተኛ ዙርም ሁሉም ክልሎች በሚባል መልኩ እንግዲህ የመጀመሪያው ዙር ሁሉም ክልሎች በሚባል መልኩ ልዩ ኃይሎቻቸውን ከመከላከያ ጎን ሆነው ጸጥታውን እንዲያስከብር እየላኩ መሆኑን አንስተዋል። እንግዲህ በቀጣይም አሁን ሁለተኛ ዙር የመላክም ሂደት እየተጀመረ ስለሆነ እሱን በተመለከተ ያለው ስራ ምንድነው፣ በየክልሉና ሁለቱም ከተማ አስተዳደሮች ላይ ምንድነው እየተሰራ ያለው፣ በቀጣይስ ደግሞ ይሄ ጁንታ እያደረገ ያለው በየቦታው እያደረገ ያለው እያደረሰ ያለውን ጥፋት ለመከላከል ምንድነው እንደ ፌደራል ፖሊስ መሰራት ያለበት፣ ከህዝቡ ጋር በአጠቃላይ በቅንጅትም ምንድነው መሰራት ያለበት የሚለውንም ነገር አቅጣጫ ለማስቀመጥ ታስቦ አንድ አጀንዳ የተቀመጠ ጉዳይ መሆኑን አንስተዋል። ሌላ ሁለተኛው አጀንዳ ደግሞ ያው በተያያዘ ደግሞ ከዚህ ጋር በአማራና በአፋር ክልሎች ላይ እየተደረገ ያለውን ትንኮሳ መገምገምም ሌላኛው እንደ አጀንዳ የተያዘ ጉዳይ ነው። እንግዲህ በአማራና በአፋር አካባቢዎች ላይ አሁን የተለያዩ እንቅስቃሴዎች፣ ትንኮሳዎች እየተደረጉ ነው ያሉትና በሌሎች አካባቢዎች ላይ ሳይዛመቱ በዚህ በጁንታው ህወሃት ቡድን አማካኝነት እየተደረገ ያለው የሽብር ስራ ሌሎች አካባቢዎች ላይ እንዳይዛመት ፌደራል ፖሊስ ከሌሎች ከጸጥታ አካላት ጋር በመቀናጀት ምንድን ነው መስራት ያለበት፣ አሁን የጀመረውን ስራ አጠናክሮ በመቀጠል የተሻለ ስራ ለመስራት ምንድን ነው ማድረግ ያለበት የሚለውም አንድ በውይይት ላይ በጉባኤው ላይ ውይይት እንዲደረግበት የታሰበ ነገር እንደሆነ ኮሚሽነሩ ጠቅሰዋል ማለት ነው። ሌላው በኦሮሚያና በቤኒሻንጉል በደቡብ ይሄ ጉራ ፈርዳ አካባቢዎች ላይ ቤኒሻንጉል መተከል፣ በኦሮሚያ ደግሞ በተለያዩ አካባቢዎች ላይ ይሄ ጁንታ አሸባሪ ቡድን እዛ በግንባር አካባቢዎች ላይ ከሚያደርሰው ትንኮሳ በተጨማሪ ደግሞ በእንደዚህ አካባቢዎች ላይ የተለያዩ እንቅስቃሴዎች እያደረገ መሆኑ ተጠቅሷልና በእንቅስቃሴዎቹ ደግሞ የተለያዩ ችግሮች፣ ሽብሮች እየተደረጉ ነው ያሉትና በምን መልኩ ነው ፌደራል ፖሊስ እነዚህን ኃይሎች ወይም ደግሞ ሽብሮች መመከት ያለበት የሚለውን ነገር ነው እንግዲህ በተመለከተም እንደ አንድ አጀንዳ እየቀረበ ነውና በጣም በተጠናከረ መልኩ ሸኔን በተመለከተ በዚህ አካባቢዎች ላይ የተንቀሳቀሱ ህዝቡ ሰላማዊ እንቅስቃሴ እንዳያደርግ የሽብር ስራን እየሰሩ ያሉ አሸባሪ ቡድኖች ላይ ከጁንታው የላካቸው ታጣቂ ኃይሎች ላይ በተቀናጀ መልኩ መሰራት እንዳለበት እና ስራዎች እንደተጀመሩ እሱም ተጠናክሮ መቀጠል እንዳለበት ተጠቅሷል። አሁን ላለፉት 3 ቀናት ራሱ 5 ታጣቂዎችን ታጥቀው እየተንቀሳቀሱ ያሉ የህዝቡን ሰላም እንዳያደፈርሱ 5 ታጣቂዎችን መደምሰስ መቻሉ በዛሬው ዕለት ተጠቅሷልና ይህ ስራ ተጠናክሮ እንዲቀጥል ደግሞ ሁሉም ክልሎች፣ ከተማ አስተዳደሮች፣ ኮሚሽነሮች በየአካባቢያቸው ምን መስራት አለባቸው የሚሉት አንድ ሌላው ውይይት እየተደረገበት ያለው አጀንዳ ነው። ሌላው ደግሞ ላለፉት 27 አመታት ይህ የህወሃት ጁንታው ቡድን የኢኮኖሚ ምንጭ ሆኖ ሲያገለግል የነበረ የተለያዩ የተከማቹ ንብረቶች በተለያዩ በኢንቨስትመንት ስም እየተከማቹ የነበሩ ንብረቶች አሉና እሱን በተለይም ለማሳያነት ላለፉት 8 ወራት እሱን የማጥራትና የማገድ ስራዎች ሲሰሩ እንደነበረ ሌላው እንደ አጀንዳ የተጠቀሰ ጉዳይ ነው። ለአብነትም ደግሞ ሲሰሩ ከነበሩት ስራዎች በተጨማሪ ላለፉት 8 ወራት ሲሰራ ከነበሩት ስራዎች ወደ 6.5 ቢሊዮን ብር ንብረት ማገድና መቆጣጠር እንደተቻለ ይሄን የጁንታውን ህወሃት
የኢኮኖሚ ምንጭ የሆኑ ንብረቶችን ማገድ እንደተቻለ ከዛ በተጨማሪ ደግሞ 5 ቢሊዮን ብር የተከማቹ ንብረቶችንም በኢንቨስትመንት ስም የገቡትን ማያዝ እንደተቻለ እና በተጠናከረ መልኩ ይሄን የጁንታውን የኢኮኖሚ ምንጭ ለማዳከም እየተሰራ እንደሆነ ከሌሎች የጸጥታ አካላት ጋር በመቀናጀት እየተሰራ እንደሆነ ተጠቅሷል። ይሄን ተጠናክሮ በመቀጠል የፌደራል ፖሊስ በየአካባቢው በየክልሉ በከተማ አስተዳደሮች ከሌሎች የጸጥታ አካላት ጋር የህዝቡንም ሰላም ከማስጠበቅ ጁንታውንም ከመመከት አንጻር ምንድነው መስራት የሚገባው የሚለውም አንድ የውይይት አጀንዳ ነው ማለት ነው። እንግዲህ በአጠቃላይ በመድረኩ ላይ የፌደራል ፖሊስ ኮሚሽን ምክትል ኮሚሽነር ጀኔራሎችና የክልልና የከተማ አስተዳደር ምክትል ኮሚሽነሮች ተገኝተዋል። እንግዲህ አው ውይይት እያደረጉ ነው ያሉት። አጠቃላይ በጁንታው በግንባርና በተለያዩ አካባቢዎች ላይ በከተማ አስተዳደሩም አዲስ አበባንም ጨምሮ ሌሎች ከተማ አስተዳደርና በክልሎች ላይ እያደረገ ያለውን የሰውን ሰላም የህብረተሰቡን ሰላም ለማወክ እያደረገ ያለውን ጥረት ለመመከት በሚሰሩ ጉዳዮች ላይ አቅጣጫ ይቀመጣል ተብሎ ይገመታል ይጠበቃል በጉባኤው ላይ ማለት ነው። ለአሁን ያለኝ መረጃ ይሄን ይመስላል። ብስራት ባልደረባዬ ትዝታ ደሳለኝ ላደረሽን መረጃ አመሰግናለሁ።